የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ መድረኩ እየተባባሰ የመጣውን የቫይረሱን ስርጭት ለመክታት ና የማህበረሰቡን መዘናጋት ለመቅረፍ የምክር ቤቱ አባላት ከመቆጣጠርና ከመከታተልን ባለፈ ግንዛቤ በመፍጠሩ ረገድ የድርሻቸውን እንዲወጡ ያስችላል ብለዋል ትልቁ ነገር የህዝብ ተወካይ እስከሆኑ ድረስ አንዱ ያው በቂ ግንዛቤ መጀመሪያ ያስግድ ነው ሁሉም ሰው እኩል እውቀት የለም ስለ አንድ ነገር እኔ በዚህኛው መድረክ ጥሩ ግንዛቤ የፈጠርንበት ነው የሚመስለው ይህንን ተከትለው ያገኙትን ግን ያው የቁጥጥር ስራ የክትትል ስራ የምክር ቤት ድርሻ ስለሆነ ተገቢውን ድጋፍ ትክክ ቁጥጥር ክትትል ካደረጉ ውጤት ይመጣል ብለን እናስባለን በመድረኩ የክልሉ የማህበረሰብ ጤና ኢንስቲትዩት ኮቪድ-19 ከተከሰተ ጊዜ አንስቶ ያከናወናቸውን ተግባራት ለመድረኩ ተሳታፊዎች ሪፖርት ያቀረበ ሲሆን ሪፖርቱንም መሰረት አድርገው ተሳታፊዎች ጥያቄ አንስተው መልስና ማብራሪያ ተሰጥቶበታል ከሶስቱ ዘጠናዎች አንጻር ምርመራውም እንትኑም ጥሩ ነው ሲሪየስሊ ነው በተለይ ይሄ ቫይራል ሮድ የዚህ የቫይረሱን እንትን ስርጭት ከማለት አንጻር ያለውን ነገር እሱ ላይ ያለው ነገር በጣም አቴንሽን መስጠት የሚያስፈልግ ነገር ነው እና እንዴት ነው የገመገማቸው እንግዲህ ምርመራ ላይ እኛ በቀን አምስት መቶን ምርምር ነው ያለው በቀን ማለት ነው አሁን በጣም እየወረደ ነው ያለው እንደው ለምሳሌ አላችሁ በቀን ሁ05መቶ መመርመር ማለት በወር ውስጥ መቶ ሳምፕል ማለት ነው አሌ ስፔሻል ወረዳ በቀን 13 ሳምፕል ቢልክልን እና ዘጠና 92 ይሆናል በሶስት ወር ወደ 1102 ሳምፕል መላኪ በቀን 13 ሰው ይጣፋሉ ይካንድ ስፔሻል ወረዳ ስለዚህ አሁንም ይበልጥ ተጋላጭ የሆኑ አካባቢዎች መመርመር አለባቸው ይበልጥ ተጋላጭ የሚባሉት አንደኛው ጤና ባለሙያዎች ናቸው ሁለተኛው በተለያየ ምክንያት የተፈናቀሉ በተለይ ስደተኛ ካምፕስ ያሉ ሰዎች መመርመር እንዳለባቸው ያው ይህንን አስበን ነው እየሰራ ነው ያለው ይበልጥ በቫይረሱ ስርጭት ኢኮኖሚያዊ ተጋላጭ ለሆኑ አቅመ የበሽታውን ስርጭት ለመክታት እንዲያስችል እየተከናወነው የሀብት ማሰባሰብና ስርጭት አሰራር ቢዘረጋለት የሚል ጥያቄም ተነስቶ ነበር ለጤና ኤክስቴንሽኖች ወይም ለጤና ተቋማት ግብአት እንዲውል ለማድረግ አሰራር ተበጅቶለት ለጤና ተቋማት እንዲውል የሚደረግበትን አሰራር ማዕቀፍ ቢወርድ የሚል ምናልባት ወይ ከዚህ በፊት ምናልባት የወረደ ነገር ካለ እሱን አጠናክረ መቀጠል አለብን ከሌለ ግን የአሰራር ማዕቀፍ ቢበጅለት የሚል ሀሳብ ስላለኝ ነው ሀብት ተሰባስበ ዲያው የተከበሩ የአፈ ጉባኤም በኋላ ሊያነሱ ይችላሉ ያ ጉዳይ አሰራር ወርዶለታል በፋይናንስ የራሱ መመሪያ ማለት ነው ነገር ግን እንዴት ነው ሞኒተር እየተደረገ የሚባለው ጉዳይ እንደ ጤና እኛም ኢንጌጅ ብናደረግ ጥሩ ነው እያስባለሁ እንጂ እኛ በአብዛኛው በጤና ጥበቃ ሚኒስተር የሚቀርበውን ካልሆነ በስተቀር በየአካባቢ ያለውን እዛ ያለው መንግስት ይመረዋል የሚል ሀሳብ አለን በተለይ ለቫይረሱ ስርጭት መባባስ የመረጃ አያያዝና ልውውጥ ያለው ሚና ጉል ነውና በዚህ ረገድ የሚታዩ ክፍተቶች ሊቀረፉ እንደሚገባም ተጠቁሟል ማህበረሰቡ ጋር ከፍተኛ ውጥ ከፍተኛ ትግልም ያደረግንበት ሁኔታ ነው የነበረው አጋጣሚ ከየዙ ታየ ከየዙ ከታየ በኋላ የተላከው ከዝ ሙሉ በሙሉ የለም ኔጌቲቭ ነው በሚል መልእክት አሳይመን ደርሶ ያን ላይ ተጠርጥሮ ማቆያ ላይ ነበረው አፋል በሙሉ ወደ ማህበረሰብ ወደ ስምንት ቀበለና ሁለት ከተማስ ከተሞች ላይ ካስተራጨም በኋላ ይሄ የመልእክት ተመጣጣው አሶስ ላይ ነው ዳግም አንድ ሰዓት ላይ ግን መልሱ ፖዚቲፍ ናቸው ሲባል በጣም ከፍተኛ ችግር ያገጠመበት ስለሆነ ከመረጃ ያያዝ አንጻር ከመረጃ ሚልውውጥ አንጻር እኔ በተገቢው ቢፈተሽ ብዬ ስላሰብኩኝ ነው አንዳንዴ ናሙና አመጣን ይባልና ምራቅ ተይዞ ይመጣል አንዳንድ ጊዜ በቂ ያልሆነማ ናሙና ይመጣል ከታች ማለት ነው ስለዚህ ከዚህ መነሻ የናሙና አመጣጣ ስም ጭምር የሌለበት ናሙና አሁን በኋላ ነሰዋለሁ የም ላይ የም ዋናው የተቸገር ነው ዘጠኝ ሰዎች ባርኮድ የሌለው ስም ያልተጻፈለት እኛ ግን እጃችን ላይ ይዘን ስም ጠይቀን ሰርተር ሪፖርት ያደረግነው ነው በዚህ መሀል ይዘገያል ቢካዝ ከዛ የሚመጣበትን አመጣጥ ጠብቆ ካልመጣ ማለት ነው ዘን ምንድነው የተደረገው የም ላይ ያለውን አካላቶች ኳራንቲን ያሉትን ለቀቋቸው ስለዚህ ይሄ በጤናው ሴክተር ተገማግመን አልፈንበታል የሚመጣው ናሙና ስታንዳርድ አይደለም ነው የህብረሰብ ጤና ኢንስቲትዩት ዳይሬክተር አቶ ማሙሽ ሁሴን በየደረጃው የሚገኙ የምክር ቤቱ አባላት የቫይረሱ ስርጭት ማህበረሰቡን ይበልጥ እንዳይጎዳ ይዳግፉን ሲሉ ጠይቀዋል